بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. حجاب سمنت شرط وشان تككلنيا حجاب لبال مالن حجاب لبسنا البلو ግን ሸሪዓው የማይቀበለው አለባበስ የሚለብሱ በርካታ ሴቶች አሉ። እነኚህ ስምንት መስፈርቶች እስካልተሟሉበት ድረስ ሒጃብ አይደለም። ልብ ብላችሁ አዳምጡ። ሴቶችም ካላችሁ ወንዶችም ለእህቶቻችን ለእናቶቻችን አስተላልፉ። هذه فريضة الله الله سبحانه وتعالى በሙእሚን ሴቶች ላይ ያደረገው ግዴታ ነው። አንደኛው استيعاب البدن الا ما استثنى መላ የሰውነት አካሏን የሚሸፍን መሆን አለበት። ምናልባት ከዚህ ውስጥ የሚወጡ ፊትና መዳፎች ይወጣሉ የሚሉ ዑለማዎች አሉ። አይደለም እነሱንም ጭምር የሚሉ አሉ። ዝርዝሩ ወደፊት የምንመጣበት ይሆናል። ከዚህ ውጪ ያለውን ግን ሙሉ ለሙሉ የሚያዳርስ መሆን አለበት። ሁለተኛው ራሱ ሒጃቡ ማጌጫ መሆን የለበት። መላ ሰውነቷን ትሸፍናለች ግን የተለያዩ ዲኮሬሽን ጽሁፎች ጌጣጌጦች የተደረጉበት ይሆንና ራስ ሒጃቡም ሌላ ሒጃብ የሚያስፈልገው ይሆናል። እንዲህ መሆን የለበትም። ጌጥ መሆን የለበትም። እንድትሰተር የተፈለገው ሰዎችን እንዳትወሰውስ ነው። ሶስተኛው ደንዳና መሆን አለበት። አሳልፎ የማያሳይ መላ ሰውነትን የሚሸፍን ይሆንና ስስ ሆኖ የሰውነቷን ከለር ጭምር የሚያሳይ አይነት ሒጃብ ብለው የሚለብሱታሉ። ራሳቸውን የሚሸውዱ ጨርቁ ተለብሷል ግን ቀይና ጥቁርናት ማለትን ያስነብባል። ይሄ ሒጃብ አይደለም። አራተኛው يكون فضفاضا غير ضيق ሰፊ ዘረክረክ ያለና ጠባብ ያልሆነ መሆን አለ። ሙሉ ሰውነታቸውን ሸፍነው ግን ልብሱ ጥርጥር ያለ ስለሆነ የሰውነት ቅርጻቸውን የሚያሳይ መሆን የሆነ ልብስ የሚለብሱ አሉ። እንዲህ መሆን የለበት። 6 7 እና 8 ለሁለቱም የሚሆኑ ናቸው። አምስተኛው ግን አላ የኩነ ሙበኸረ ሙጠየበ ሽቶ የተደረገበት መሆን የለበት። ሽቶም ባይሆን ጭስ የተደረገበት። እንግዲህ ሽቶ ማለት ይሄ ፈሳሹን ነው እኛ ሽቶ ምንለው። ከዚያ ውጪ የታጠነም ከሆነና በወንዶች አጠገብ ስታልፍ ሽታዋ ወንዶችን የሚያውድ ከሆነ ኢስላም ያዘዘውን ሒጃብ አለበሰችም። እንደውም ወደፊት ሐዲሱን እንመለከተዋለን። ነብዩ ሰለላሁ ዐለይሂ ወሰለም ዝሙተኛ ናት ብለዋል። አዩ መምራአት استعطرت فمرت على قوم ليجدوا ريحها فهي زانية ማንኛውም ሴት ሽቶ ተቀብታ ወንዶች አጠገብ ያለፈችና ሽታዋን ከሷ ያሸተቱባት ሴት ዛኒ ናት ብለው ገልጸዋል። ስድስተኛው የወንዶችን ልብስ የመሰለ መሆን የለበትም። ይሄ ለወንዶችም ጭምር ነው። ወንድ ሆኖ የሴቶችን አለባበስ መልበስ አይፈቀድም። ሴት ሆናም የወንዶችን አለባበስ መልበስ የለባትም። የወንዶች ልብስ የሴቶች ልብስ ሰዎች በዘልማድም ይለዩታል። እንዳያ አካባቢው ሚለያል። ከወንዶች ጋር የሚያመሳስላት ማንኛውንም ልብስ መልበስ አይፈቀድም። لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء ከሴቶች ወንዶችን የሚመሳሰሉ አላህ ረግሟቸዋል፣ ከወንዶች ደግሞ ሴቶችን የሚመሳሰሉ አላህ ረግሟቸዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰባተኛው የካፊሮችን አለባበስ መምሰል የለበትም። የካፊሮች መለያ ልብስ ካለ እነሱ ጋር መምሰል አይፈቀድም። ለምሳሌ ያህል ወደ ዝርዝሩ ከመግባታችን በፊት የሀበሻ ልብስ ተብሎ ጥልፍ የሚጠለፍ አለ። በጥልፉ ላይ መስቀሎች ይደረደራሉ። ለሙስሊሞች ሲሸጥ አበባ ነው ይባላል። ለሌላው ደግሞ ያው አላማውን ነው። ግን ብዙዎቻችን እያወቅን በዚህ እንሸወዳለን። ስምንተኛው
ከሰዎች የሚለይ መሆን የለበትም አካባቢው ላይ ከሚለበስ የተለየ ወይ በዋጋው ናር ያለ ወይ በመልኩ በአካባቢው ከሚለበስ የተለየ ወይ ደግሞ የመጨረሻ ዝቃጭና ርካሽ በመሆን የተለየ ዛሂድ ለመምሰል ብሎ ድርቶ የሚለብሳለ ሀብታም ለመምሰል ብሎ ደግሞ ከአቅሙ በላይ የሚንጠራራለ ይሄ ለወንዶችም ለሴቶችም ነው ሊባሰ ሹህራን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል ከስድስት እስከ ስምንት ያሉት የጋራ ናቸው ማለት ነው እንግዲህ ሂጃብ እነኚህን ስምንት መስፈርቶች እስካላሟላ ድረስ ሂጃብ ተብሎ አይጠራም